ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን እንደምን አደራችሁ ይህ የማለዳ ሚዲያ በየለቱ ያዘጋጀ የሚያቀርብላችሁ የተለያዩ የዜና አውዳችን ነው ላችሁ ቀርበናል ከኛ ጋር ተሆኑ ዘንድ ያክብሮት ግብዣችን ነው ኢትዮ ቴሌኮም በ2012 አመት የበጀት አመቱ 47.7 ቢሊዮን ብር ገቢ ማግኘቱን አስታወቀ። የድርጅቱ ዋና ስራ አስፈጻሚ ወይዘር ፍሬህይወት ታምሩ ዛሬ በተቋሙ የ2012 የበጀት አመት አፈጻጸም ዙሪያ በሰጡት መግለጫ ድርጅቱ 47.7 ቢሊዮን ብር አጠቃላይ ገቢ አግኝተናል ብለዋል። ከትርፉ ላይም 11.3 ቢሊዮን ብር ግብር ከፍያለሁ ያለው ኢትዮ ቴሌኮም 318.4 ሚሊዮን ዶላርም እዳንም ከፍያለሁ ብሏል። የውጪ ምንዛሬ የሚያስገኙ አገልግሎቶች ደግሞ 147.7 ሚሊዮን ዶላር ገቢ መገኘቱን ተገልጿል። እንደ ወይዘሮ ፍሬህይወት የተገኘው ትርፍ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ31.4 መቶ ብልጫ አለውም ብለዋል። በአጠቃላይ የኢትዮ ቴሌኮም ደንበኞች ቁጥር 46.2 ሚሊዮን ዶላርም ደርሷልም ብለዋል። የሞባይል ድምጽ ደንበኞች ብዛት 44.5 ሚሊዮን፣ የዳታና የኢንተርኔት ተጠቃሚ 23.8 ሚሊዮን፣ የብሮድባንድ ደንበኞች ብዛት 212.2 ሺህ፣ እንዲሁም የመደበኛ ስልክ 980 ሺህ ደንበኞች አሉት ተብሏል። ለማህበራዊ ኃላፊነት 1.15 ቢሊዮን ብር ወጪ ያደረገው የኢትዮ ቴሌኮም ከዚህ ውጪ 792 ሚሊዮን ያህሉን ብር ለኮቪድ-19 ወረርሽኝ መከላከያ በአይነት እንዲሁም በገንዘብ የተደረገ ድጋፍ ነው ሲሉም ገልጸዋል። የኢትዮ ቴሌኮም 36 ሺህ ቋሚ ሰራተኛና ጊዜያዊ ሰራተኞች አሉት ሲሆን የምርትና አገልግሎት ለደንበኞች የሚያደርሱ ደግሞ 249 ሺህ አከፋፋዮች እና 624 ሺህ አጋሮች አሉኝ ብሏል። በኢትዮጵያ የኮሙኒኬሽን መላዎችንና መንገዶችን የቴሌኮም ዘርፉን የሚቆጣጠረው የፖስታን ዘርፍን በበላይነት የሚከታተለውና ፈቃድም የሚሰጠው የኢትዮጵያ ኮሙኒኬሽን ባለስልጣን ዘንድሮ የበረታ ስራ ይጠብቀኛል ይላል። በራሱና በኢትዮ ቴሌኮም እውቅናና ፈቃድ የተለያዩ መሳሪያዎችንና የራዲዮ መገናኛዎችን የሚያሳልፈው ባለስልጣኑ በኢትዮጵያ የራዲዮ መነጋገሪያም ሆነ ሌሎች መሳሪያዎችን በተመለከተ ወደ ሀገር ቤት ለማስገባት መመሪያውና መንገዱ ጥብቅ እንደሆነ ለሸገር ነግሯል። የመገናኛ ራዲዮም ሆነ የተለያዩ የኮሙኒኬሽን መሳሪያዎች ወደ ሀገር ቤት የሚገቡበት ወደ ሀገር ቤት የሚከቡት በኔና በኔ ፈቃድ እንዲሁም በውጭ ጉዳይ ሚኒስቴርና በሀገር መስሪያ ቤቶች ደህንነት ክትትል ማለፍ ቢገባውም ይህ የማይሆንበት መንገድ አለ ይላል። እነዚህንና ሌሎች ጥያቄዎችን ይዘን የኢትዮጵያ የኮሙኒኬሽን ባለስልጣንን ጠይቀናል። ኢንጂነር ቡልቻሬባን ዋና ዲሬክተር ናቸው። ያለ ፈቃድ የሚጠቀሙ አካላት አይዘር በሰው ቁጥጥር ቁማ የምንደርስበት ሁኔታ ይኖር ይችላል። ኦር ደግሞ በራሳችን ኢሌጋል ትራንስሚተሮችን ዲቴክት በምናደርግበት ቁጥጥር በምናደርግበት ሁኔታ ተገቢ ያልሆነ ወይንም ኢሌጋል ነው ብለን በእኛ ዳታቤዝ በዛ ሎኬሽን እንደዚ አይነት ትራንስሚተር የለም ብለን በምናስብበት ኤሪያ በራሳችን ክትትልም እንለያቸው አሉ። በዛ ሁኔታ የተያዙ ሰዎች አሉ ከዚህ በፊትም ማለት ነው። እነዛንም ኬዞች ስናይ ሁሉም በህገ ወጥ መንገድ ያስገቡ ናቸው። ቴሌኮም ማያውቀውም ኦፕሬተሩም ማያውቅም የኢትዮጵያ ኮሙኒኬሽን ባለስልጣን ወይም ተቆጣጣሪ ተቋሙ አናገም። ስለዚህ እነዚህ አካላት ይህንን በድብቅ ያስገባል። እዚህ መርካቶ አሁን የሚያቸው ሞባይሎች በሙሉ ስኖት በጎት መንገድ የገቡ ናቸው አብዛኛዎች። ስለዚህ የቪሳቱን መሳሪያ ወይንም ሌሎች ደግሞ ጥቃቅን የሳተላይት ዲቫይሶች አሉ እንዳልነው በህገወጥ መንገድ የሚያስገቡት በተለይ ለተለያዩ ህገወጥ ለሆነ አክቲቪቲ መጠቀም የሚፈልጉ አካላት በድብቅ ሊያስገቡ ይችላሉ። ስለዚህ እኛ ሳንፈቅድ ከእኛም እውቅና ከኢትዮ ቴሌኮም እውቅና ውጭ ሆኖ ስለሚጠቀሙ፣ ምክንያቱም ያኛው ኢንተርናሽናል ጌትዌይን እኛ ሞኒተር አናደርገው በዛ ደረጃ ማለት ነው። እና ቪሳት በግለሰብ ደረጃ ፈጽሞ አይፈቀድም። በዚህ ደረጃ የተፈቀደለት አካል እስካሁን ድረስም የለም በእኛ እይታ ማለት ነው። ምክንያቱም ራሱ የቪሳት መመሪያችን የሚለው ድርጅቶችን ነው ተቋማትን ነው ኢንቨስተሮችን ከሚመለከታቸው የዘርፍ ሚኒስቴር መስሪያ ቤቶች ድጋፍ ጋር ተያይዞ መመሪያው የሚፈቅድላቸውን ብቻ ነው። በግለሰብ ደረጃ ለማንም ሰጥታይታወቀ ባለስልጣኑ የራዲዮ መነጋገሪያን በተመለከተ ወደ ኢትዮጵያ የሚገቡትም በዚህ ሁሉ ጥብቅ መንገድ ያልፋሉ ይላል። እነዚህ ሬዲዮኖች እንደውም እኛ ሀገር ያለው ህግ በጣም ጠንካራ ነው። መጀመሪያ አገልግሎቱ ሳይፈቀድለት የሬዲዮ መሳሪያዎችን ወደ ሀገር ውስጥ ማስገባት ክልክል ነው በእኛ ሀገር።
መጀመሪያው ነው። ስለዚህ ያለው ፕሮሰስ ምንድነው? ሬዲዮ በግለሰብ ደረጃ አይፈቀድም። በእኛ አማተር ሬዲዮ ስቴሽን እንኳን አልሰጠን። ይሄንን ስክሪን ካደረገ በኋላ ኢሲኤ የሆነ ቦታ ስቶል ወይንም ያቆመውና ፕሮሰሱን ኖ ኦብጀክሽን ከብሔራዊ መረጃ ደህንነት አገልግሎት ይጠይቃል። የብሔራዊ መረጃ ደህንነት አገልግሎት ደግሞ ጊዜውን ወስዶ የዛን ተጠቃሚ ማንነት አጣርቶ ተቃውሞ የለኝም መልስ ይሰጣል ኢሲኤ። በዚህን ጊዜ ኢሲኤ ያንን አመልካች ይህንን መሳሪያ ማስመጣት ትችላለ። ሆኖ ፈቃዱ የሚሰጥ መሳሪያው መጥቶ ጉምሩክ ድርሶ በትክክለኛ ከውጭ የመጣበትን ሰነድ ለኢሲኤ በማቅረብ ነው ይላል። ባለስልጣኑ ከሚመለከታቸው ጋር በመሆን ሀገር ቤት የገባው የመገናኛ ሬዲዮን የማሳልፈው ፕሮግራምም የማደርገው ራሴ ነኝ ይላል። ልክ ከዛ እንደወጣ ደግሞ ወደ ተጠቃሚው አይሄድም። ቀጥታ ወደኛ ቢሮ መጥቶ እኛ ነን ፕሮግራም እናረጋው። ያቺ በዛ በተፈቀደለት ፍሪኩዌንሲ ባንድ ብቻ እንዲሰራ። ለምሳሌ ምክንያቱም እኛ ስካን ማድረግ እንችላለን፣ መቆጣጠር እንችላለን ፍሪኩዌንሲውን ስለምናቅ ማለት ነው። ለምን አላማ ዋለ ቱን አርገ ሊስን ማድረግም ትችላለህ። ስለዚህ እንደውም አንዱ የክልከላ ፖይንት እንደዚህ አይነት መሳሪያዎች ላይ ከውጪ ሲልድ የሚባሉ ሬዲዮዎች አሉ፣ የሬዲዮ መገናኛዎች። እነሱም የሀገር ማስገባት ክልክል ነው። ምክንያቱም ፍሪኩዌንሲውን እኛ መድበን ራሳችን ፕሮግራም አድርገን ነው የምንሰጠው። ሲወገድም አት ዘሴም ታይም እኛ በተገኘንበት ነው የሚወገደው። የኮሚኒኬሽን ባለስልጣን እኔ ሳላውቅ ማንኛውም መሳሪያ ሀገር ውስጥ መግባት መገጣጠምና ገበያ ላይ መዋል የለበትም ይላል። ከውጭ ሀገርም ያለ ፈቃዴ ማንኛውም አካል ወደ ሀገር ውስጥ ማስገባት እንደማይችል በሕግ ተቀምጧል ብሎናል። ነገር ግን በሕገ ወጥ መንገድ ለገቡ መሳሪያዎችስ ቅጣቱ ምን ድረስ ያስጉዛል? ይህ አዋጅ ቁጥር 761 2004 በ2004 ዓመተ ምህረት የወጣ ነው። በተለይ አንቀጽ 3 ላይ ከቴሌኮም መሳሪያዎች ጋር የተያያዙ ወንጀሎች ተለይተው ቁጭ ብለዋል። የዚህ አንቀጽ ንዑስ አንቀጽ 3 ድንጋጌ እንደተጠበቀ ሆኖ ከባለስልጣኑ ፈቃድ ውጪ ማንኛውንም አይነት የቴሌኮም መሳሪያ የሚያመርት፣ የሚገጣጥም፣ ከውጭ ሀገር የሚያስመጣ ወይም የሚሸጥ ማንኛውም ሰው በወንጀል ጥፋተኛ ሆኖ ከ10 እስከ 15 ዓመት በሚደርስ ጽኑ እስራትና ከብር 100,000 እስከ ብር 150,000 መቀጫ ይቀጣል። ያለ ፈቃድ የቴሌኮም መሳሪያዎችን ማንም ስራ ላይ መጠቀም አይችልም የሚለው የኢትዮጵያ ኮሚኒኬሽን ባለስልጣን ይህንኑ ቁጥጥሩን ለማበርታት ምን እየሰራ ነው ብለን ጠይቀናል። በተቋም ደረጃ በዚህ ደረጃ እንግዲህ የጉምሩክ ኮሚሽን አለ፣ ኢትዮጵያ ኮሚኒኬሽን ባለስልጣን አለ፣ የኢንፎርሜሽን ኔትወርክ ሴኩሪቲ ኤጀንሲ አለ። ምክንያቱም የሴኩሪቲ ክሊራንስ ይሰጣል። እኛ መሳሪያው ስታንዳርድ ማሟላቱን ነው የምናረጋግጠው። ምክንያቱም በዓለም ደረጃ የዓለም አቀፍ ቴሌኮሙኒኬሽን ህብረት የሚያወጣቸው ስታንዳርዶች አሉ እና ደግሞ ሌሎች ቤስት ፕራክቲስ ተብሎ በጣም ጥሩ ስታንዳርድ የተባለው እነሱን ከስተማይዝ አድርገን የኢትዮጵያ ስታንዳርድ ይሄ ነው ብለን አለን። ያን ስታንዳርድ ያሟላል ብለን ነው ፈቃድ የምንሰጠው። ሬዲዮ ለግለሰብ አይሰጥም፣ ለተቋም ብቻ ነው የሚሰጠው በዚያ ደረጃ ማለት ነው። እና እሱ ይታያል ማለት ነው። እና በተቋማት ሁሉም የተለያዩ ተቋም ተብሎ የተደራጀ አካል ህጉን አሟልቶ እነዚህ የሶስቱ ተቋማት ተጠናክረው ተቀናይቶ መስራት አለባቸው። በኢትዮጵያ ከባለስልጣኑ ፈቃድ ውጪ ቪሳትን ጨምሮ ሌሎች የመገናኛ መሳሪያዎች በህገ ወጥ መንገድ ወደ ሀገር እንዳይገቡ የውጭ ጉዳይ ሚኒስቴር፣ የደህንነት መስሪያ ቤቶችና የኮሚኒኬሽን ባለስልጣን ራሱ ተናበው መስራት አለባቸው ብሏል። በጉምሩክ በኩልም ከፍተኛ የበረታ ቁጥጥር መደረግ እንዳለበትም ዋና ዲሬክተሩ ለሸገር ነክረዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በእስር ላይ የነበሩ 5የህወሓት አመራሮችን በዋስ እንዲለቀቁ ወሰነ። የአመራሮቹ ጠበቃ አቶ ታደለ ገብረ መድህን ለአዲስ ስታንዳርድ እንደተናገረው የአቃቂ ክፍለ ከተማ የደህንነት ቢሮ ኃላፊ እና የመረጃ ደህንነት ኤጀንሲ ኢንሳ ሰራተኛ የነበሩት አቶ አጽባህ አለማየሁ በ6,000 ብር ዋስ እንዲለቀቁ ተበይኗል። እንዲሁም አቶ ተወልደ ገብረ ጻድቅ የህወሓት ማዕከላዊ ኮሚቴ አባልና የአዲስ አበባ ቅርንጫፍ ዋና አስተባባሪ እና አቶ ተስፋለም ይህደጎን የፌዴራል የህግና ፍትህ ጥናትና ኢንስቲትዩት ኃላፊ የቀድሞ የህወሓት ማዕከላዊ ኮሚቴ አባልን ጨምሮ ሌሎቹን 4 አመራሮችን በ5,000 ብር ዋስ እንዲለቀቁ መወሰኑን የአዲስ ስታንዳርድ ዘገባ ዋቢ በማድረግ ኒውስ 24
ዘግቦታል። በአማራ ክልል 1244 የህግ ታራሚዎች በይቅር ተመለቀቃቸውን የክልሉ ጠቅላይ አቃቤ ህግ አስታወቀ። የአቃቤ ህጉ የህዝብ ግንኙነት ክፍል ኃላፊ አቶ አለምሸት ምህረቴ እንደገለጹት የህግ ታራሚዎቹ በይቅርታ የተለቀቁት ከሐምሌ 21 ቀን 2012 ዓ.ም ጀምሮ ነው። ይቅርታ የተደረገላቸውን በመደበኛው ይቅርታ አዋጅ ቁጥር 136/1998 ዓ.ም በልዩ ይቅርታ ቦርድ ጉዳያቸው ተጣርቶ የቀረቡ ናቸው ብሏል። የእድሉ ተጠቃሚ ከሆኑት መካከለም እድሜያቸው የገፋ የጤና ችግር ያለባቸው 1/3ኛውን የእስር ጊዜያቸውን ያጠናቀቁ የባህሪ ለውጥ ያመጡ ይገኙበታልም ሲል ተናግሯል። በይቅርታ ከተለቀቁት ውስጥ 22 ሴቶች መሆናቸውንም አመላክቷል። በሙስና በጠለፋና አስገድዶ መድፈር ወንጀል የተፈረደባቸው በይቅርታ አለመካተታቸውን ነው ኃላፊው ያስረዱት። ይቅርታ የተደረገላቸው የህግ ታራሚዎች ወደ ህብረተሰቡ ሲቀላቀሉ የበደሉትን ህዝብ በልማት ለማካስ ጠንክረው መስራት እንዳለባቸው ያሳሰቡት ደግሞ የክልሉ የይቅርታ ቦርድ ጽህፈት ቤት ተወካይ ኃላፊ አቶ አምባው አስራስ ናቸው። ህብረተሰቡም በጥፋታቸው የተጸጸቱትና ታርመው የተለቀቁትን መሆኑን ተገንዝቦ ከእንደዚህ ቀደሙ ሊደግፋቸውና ሊያግዛቸው እንደሚገባም አመላክተዋል። በክልሉ የኮሮና ቫይረስን ለመከላከል በመጋቢት ወር 2012 ዓ.ም መንግስት በልዩ ሁኔታ ባደረገው ይቅርታ 7000 የሚበልጡ የህግ ታራሚዎችን እንዲለቅ መደረጉን እንደሚታወቅ ተዘግቧል። በዛሬው ዜና አውዳችን እንግዲህ የጠቅላይ ሚኒስትር አብይ አህመድ ለ1441ኛው የኢዳል አድሃ በዓል አስመልክቶ ያስተላለፉትን የእንኳን አደረሳችሁ መልእክት አዘጋጅተን አቅርበንላችኋል። እንዲህ እናነብላችኋለን። እንግዲህ የተዘጋጀውን ጽሑፍ የማነብላችሁ ዘላለም ገብሬ ነኝ። ከመልእክቱ ጋር አብራችሁ ዘንድ የአክብሮት ግብዣችን ነው። ለመላው ሙስሊም ወገኖቼ፣ ለተቀረው ኢትዮጵያዊ ሁሉ እንኳን ለ1441ኛው ዓመት ሂጅራ ለታላቁ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁ። ኢድ ሙባረክ። የዘንድሮው የአረፋ በዓል በተለያዩ ምክንያቶች ለእኛ ለኢትዮጵያን ለየት ያለ ትርጉም አለው። ከዓመታት ግንባታና የዲፕሎማቲክ ትግል በኋላ የመጀመሪያውን የህዳሴ ግድብ የውሃ ሙሌት ባሳካንበት ጊዜ የሚከበርበት በዓሉ በመሆኑ በዓሉ በከፍተኛ ሐሴት ውስጥ ሆነን ነው የምንቀበለው። ሙስሊም ወገናችን ከአረቡ ዓለም ጋር ባለው የሃይማኖትና የባህል ቋንቋ ትስስር ምክንያት ከመካከለኛው ምስራቅ ሀገራት ጋር በተያያዘ ሀገራችን ኢትዮጵያ ለሚገጥሟት ልዩ ልዩ የዲፕሎማሲያዊ ትግሎች ወሳኝ ሚና ሲጫወት ቆይቷል። የህዳሴ ግድባችን እውን እንዲሆንባት ገንዘብ በመዋጣትና ጠቃሚ ሀሳቦችን ከማበርከት ባለፈ በዲፕሎማሲያዊ ተጋድሎ ሂደት ግንባር ቀደም በመሆን የሁላችንም የሆነችውን ሀገራችን ኢትዮጵያን ለማኩራት በሀገር ውስጥና በውጭ ሀገር የሚኖሩ ሙስሊሞች መስዋዕትነት መክፈላችሁን እያንዳንዱ ኢትዮጵያዊ በክብር ያየዋል። ላበረከታችሁት አስተዋጽኦ የኢፍድሪ መንግስትና በመላው ኢትዮጵያዊ ስም ሳላመሰግን አላልፈም። ኢድ አል አድሃ በአረብኛው የመስዋዕት በዓል በማለት ሲሆን ነቢዩ ኢብራሂም ለጌታው የነበረውን ፍጹም እምነት በቁራጥ ያሳየበት ልዩ ቀን ነው። ፈጣሪ አላህ ስብሓነሁ ወተዓላ ልጅህን መስዋዕት አቅርብልኝ ብሎ በጠየቀው ጊዜ ኢብራሂም አንድዬ ልጁን እስማኤልን ወደ መሰዊያው ወስዶታል። ፈጣሪም የኢብራሂምን እምነት ተመልክቶ ሙክት እንደሰጠውና በልጁም ምትክ ሙክቱ ስለተሰዋ የሚከበር በዓል ነው። የገዛ ልጁን ለመስዋዕት ዝግጁም ከመሆን የበለጠ ቆራጥነት የለምና ኢድ አል አድሃ የመስዋዕትነት በዓል እየተባለ ይጠራል። ከልጅ በላይ የቀረበና የሚወደድ ነገር እንደሌለ የወለደው ሰው ሁሉ ያውቀዋል። እንደ ኢብራሂም ያሉ መልካምና ቆራጥ ለእምነታቸው ሲሉ አንድዬ ልጃቸውን መስዋዕት ለማድረግ ይዘጋጃሉ። መልካም ሰዎች እንደ ኢብራሂም ናቸው። ለመልካም ዓላማ ሲሉ እጅግ ውድ የሆነ ሀብታቸውን ልጃቸውን ሲሰጡ ቅር አይላቸው። በተቃራኒው ክፎች ለእኩይ ዓላማቸው ወንድማቸው ላይ በትር ያነሳሉ። እህታቸው ላይ፣ ልጃቸው ላይ፣ እናትና አባታቸው ላይ ሲጨክኑ አይናቸውን አያሹም። ከእኛም መካከል አንዳንዶቹ ለተራ ቁሳዊ ሀብት፣ ለትንንሽ የፖለቲካ ድሎትና ለስልጣን እኩይ ተግባራት የሚፈጽሙ አሉ። ለሆዳቸው ሲሉ ቤተሰባቸውን፣ ለግል ጥቅማቸው ሲሉ ሀገርና ወገናቸውን ለመሸጥ ሲዘጋጁ እንደማየት የሚያሳዝን ነገር የለም። እንዲህ የሚያደርጉ አካላት ከክፉ ስራቸው እንዲመለሱ ህዝበ ሙስሊሙ በጥበብ እንዲያስተምራቸው አደራ ማለት እወዳለሁ። የተከበራችሁ ሙስሊም ወንድምና እህቶቼ፣
የኢዳላ ደሃባል ከአምስቱ የእስልምና መሰረቶች መካከል አንዱ የሆነውና ማንኛውም ሙስሊም የገንዘብና የጉልበት አቅሙ እስከፈቀደ ድረስ በህይወት ዘመኑ ቢያንስ አንዴ ሊያከናውነው የሚገባው የሐጂ ስርዓት እንደሚፈጸምበት የቅዱስ በዓል ነው። ያም ሆኖ የዘንድሮ አረፋ በዓል የሚከበረው ዓለምን እየተፈታተናት ያለውን የኮሮና ወረርሽኝ በመንዋጋበት ወቅት ነው። በዚህም ምክንያት በበዓሉ ከዚህ ቀደም ካየናቸው በዓሎች ለየት ባለ መልኩ እንደምናከብረው የሚገፋፉ ብዙ ምክንያቶች አሉ። ለወትሮም በአረፋ በዓል ህዝበ ሙስሊሙ በጋራ መሆኑ ለማክበር ዘመድ ወደ ዘመዱ ልጆች ወደ ቤተሰቦቻቸውና ወደ ሀገር ቤት መሄድ የተለመደ ነበር። ከዚህም ከፍ ሲል በሚሊዮኖች የሚቆጠሩ የዓለም ሙስሊሞች የአረፋ በዓልን ለማክበር ወደ ቅዱስ ስፍራ ወደ ሳውዲ አረቢያ ይጎርፋሉ። ጥቁሩ፣ ነጩ፣ አፍሪካዊ፣ ኤዥያዊ፣ አውሮፓዊ ሌላም ከየአቅጣጫቸው ተሰብስቦ ኢድ አልአድሃን በጋራ ሲያከብሩ ኖሯል። ዘንድሮ ግን ነገሮቹን አስቀድሞ ሊሆን አልቻሉም። መሰባሰብ የማይፈቅድ አካላዊ መቀራረብ የሚከለክል ወረርሽኝ ባጋጠማቸው ምክንያት በዓሉን በጥንቃቄ እንድናከብረው ግድ ብሏል። ሁላችንም እንደምናውቀው በአሁኑ ወቅት የኮሮና ቫይረስ ወረርሽኝ የሚያዙ የሚታመሙና የሚሞቱ ወገኖቻችን ቁጥር ከጊዜ ወደ ጊዜ እያሻቀበ ነው። ይህ ጉዳይ የሁላችንም ጉዳይ በመሆኑ የትምህርታችንና የጸሎታችንን ጉዳይ መሆን አለበት። ወረርሽኙን መከላከል እንደ አንድ ሃይማኖታዊ ግዴታ ልንወስደው ይገባል። ወረርሽኙ የፈጠራቸውን ክፍተቶች ለመድፈን ሁሉም በየበኩሉ አስተዋጽኦ ማክበር ይኖርበታል። አቅማቸውን ደከም ያሉ ወገኖቻችንን እንደግፍ፣ ማዳችንን እናጋራ። በዚህ ፈታኝ ወቅት ለተቸገሩ ወገኖቻችን አለኝታቸው መሆናችንን እናሳያቸው ስል ጥሪዬን አስተላልፋለሁ። ኢድ አልአድሃ የመስዋዕትነትና የመዳን በዓል እንደመሆኑ መጠን ወደ ሀጂ የሚሄደው ሰው ብቻ ሳይሆን የማይሄደውም ጭምር ኡድሂያ የማረድ ግዴታ እንዳለበት እምነቱ አስተምሮ ያዛል። በዚህም አስተምሮ መሰረት ለኡድሂያ የሚታረደው 1/3 የድሆች ለተቸገሩ ወገኖች በማካፈል በተለይም ይህንን አስቸጋሪ ወቅት በስኬት እንደምንሻገረው አልጠራጠርም። በሌሎች አጋጣሚዎች እንደገለጽኩት በዚህ ወቅት ማከናወን ከሚገቡ ሀገራዊ ተግባራት መካከል ሌላው ከህዳሴ ግድብ ጋር የተያያዘ በዚህ ወቅት ቀሪ የህዳሴ ግድባችን ስራዎች ላይ እንድንረባረብና የአረንጓዴ አሻራችንን ስኬት እንድንወጣ ከሁላችንም ይጠበቃል። አረንጓዴ አሻራችንን ካሁኑ ማሳረፍ ከቻልን የምንገነባው የህዳሴ ግድብ ጨምሮ የሌሎች ልማቶችን ስራዎቻችንን ሁሉ እድሜ አይኖራቸውም። ኢትዮጵያ አረንጓዴ ሀገር መሆን አለባት። ድርቅን የምትቋቋም፣ ምንጮቿ የማይነጥፉ፣ አራዊቱና አዋፏ የማይሰደዱ ሀገር መሆን አለባት። ይህ እንዲሆን ህዝበ ሙስሊሙ ወሳኝ ሚና እንዲጫወት አደራ እላለሁ። በቀሪው በህዳሴ ግድብ ግንባታ የዲፕሎማሲያዊ ስራዎች ላይ ርብርብ በማድረግ ቀጣዩን የኢድ አልአድሃ በዓል ሲከበር ግድባችን እጅግ ከፍ ወዳለ ምዕራፍ ተሸጋግሮ እንደሚሆን ቅንጣት አልጠራጠርም። በድጋሚ ለመላው ህዝበ ሙስሊም እንኳን ለኢድ አልአድሃ በዓል በሰላም አደረሳችሁ ለማለት እወዳለሁ። አመሰግናለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኖር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ጠቅላይ ሚኒስትር አብይ አህመድ። يا قارئ القرآن غني لهم اهلي هناك وطيب البيدا من راكع ويداه آنستا أليس يبقى الباب مرصودا
በመጨረሻም በዛሬው ዕለት ከጤና ሚኒስቴር በተገኘው መረጃ መሰረት በኢትዮጵያ በ24 ሰዓታት ውስጥ 805 ሰዎች የኮሮና ቫይረስ ሲገኝባቸው 10 ሰዎች ህይወታቸው አልፏል። በአጠቃላይ በኢትዮጵያ በቫይረሱ ምርመራ የተገኘባቸው ሰዎች ቁጥር 16615 መድረሱን የጤና ሚኒስቴር ዶክተር ሊያ ታደሰ ባወጡት መረጃ አመላክተዋል። ከዚህ ባለፈ የ10 ሰዎች ህይወት በቫይረሱ ምክንያት ያለፈ ሲሆን በአጠቃላይ በኢትዮጵያ በቫይረሱ ምክንያት ህይወታቸው ያለፈው ሰዎች ቁጥር 263 መድረሱን አመላክተዋል። በሌላም በኩል በትናንትናው ዕለት 78 ሰዎች ከኮሮና ቫይረስ ያገገሙ ሲሆን በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 6673 ደርሷል። ይህ ማለዳ ነው። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሰላም ቆዩልን።